مع نفسكم. من ما تلين قدار لبليش له هافكركو موت كله عبد كله ماري يني مار يني ولا أتلين كني أتراك أكون بتلو هرمك الناس ساكنت فكر أنا إني مسألة إنكش إني مسألة شارو أون كذي تروح تقارن كذي دبل بل قا سو راسو بنيان أنا أعرف ديت والك مارو قاشي ديت والك انو ونبر زاري من تايت وزاقا جواك ياو ممتعت هيكرم بيينو قاشي عطانا قرنج من دي من ايجي سرانو قاشي كاكونسنتريشن انداتا قوارتين بيينو زمي عالكو قوت بي كاكونسنتريشن انداتا سوطان فازل انكوان تسالة بري لمن ولدكو من لجنو قاشي هذا اللي بحصاب عديس مصاب عمرو مقربا بتبقى قانقوان ولدك عليك انت كوي انا مصاحف صافكو يالكاي نو ها جزاوم ايمرو قياري ها ميا نقاقا تو انجي مارو يا دوبي دفتر دنبنيوچن سم اند مصاحف مسال اندي ادلم افازر ادلم تباب ترتاي نو تباب ترتاي نو او غاشي ترتاي نو ترتاي نو مانات مانا سموچي امطالني ما مارتالا تيطراچي ارا سمو اكاي سيطراو غاشي يسوا سمو ايدلم ايدلم بقى قد يلم اتشي اديس واتا كراي ترسيت نات يطراچي اديس واتا كراي ترسيت نات يطراچي ادلم غاشي طبب لي طراچين طبب نات ها غاشي طبب لي طراچين ينن غدي مصاف من عينت نو ايو غاشي مصافو من مسره يميلو ها لبو بلا سمعنيو ايش تنكا درغو اياركو بلغاديونا بدنبنيوش مكاكل يالچوا قچينوا يغنيوت مسمر من يمسال يلال ارسو ارسو نو ارزمم ارسو ارزمم انيم تنيشو غرا غبطونيال ساسبو گن او تنيش كزي بلاي كهونه اندو يمارتا وريلم يمندر علو بالتا يمسلال بيي نو عطر ياركوت اها انغدياوس بزوج ميمارو بتنسرا سرا غاشي اسو انديت يطفاني الفازر لبزو نغاديوت ما نقاقيا دول بزالاي دغمو اندو درق اندايون بيي محل محلي زيمانا غطم چمري بتالو اها مصافو لا يميكاتت نو يميكاتت اندريا تنيش لا سما اسكي لبلل بلل كتلي ايمنا درغالو اوتلوالو ابرن باسالفن بزو اسالفن ايقوچني مني سوي بقاني اترايين ما درغال واي واي اچلا اتا قوارتين غاشي باك مارو اتا ناطبني اتا قوارتين غاشي ايكو فطرالو فطرالو ايه غطمنا زيما يراسي نو نيالكو يراسي يغدي ام ارغطانيا انا زيمو ميراسي غطمو ميراسي اها አሃ ለዛም እኮ ጋሼ ባሰ ደቂያው ጻፍጻፍ አርጌ አሁን ነው የሰራው ግጥም ነው ግድ የለም ይሄንን ግጥምና ዜማ ማቀው መሰለኝ ጋሼ ሁኔታ አህላ ማረኝ ምን ነው ግጥሜ ለመስረቅ አስባለሁ እንደውም መጣልኝ እንዴ ነፍሱን ይማረውና የማዲንጎ ዘፈን አይደለም እንዴ አንተ አይደለም ጋሼ መስሎ ነው አሁን እኔ ሳንጎራጉረው ሰምተ እንዶ በሐሳብ መስሎ ነው ግዴለም ግዴለም ደጋግመ ስትሰማው ግዜ ፈዝ ብሎ ሆኖ አሃ የሰው ነው ማለት ነው እህ እንደዛ ከሆነ ከመጻፉ ላውጣው በታውጣው የተሻለ
ነው አዎ የተሻለ ነው ጋሽ አሁን ያሉ ዘፋይ ተክላላ የድሮ ዘፈን ሪሚክስ ምናምን ያረጉ የሆነ ጃሁም ያረጉ የቀባቡ ምናምን አይደል የኔ ነው ብሎ የሚያወጡት እና ታዲያ እነሱ ስለሰሩ አንተም እነሱ መምሰል አለብህ እንዴ አሃ አዲስ ፈጠራ ስለሆነ አዲስ ፈጠራ ማሰብ አለብህ ጋሽ በጣም ጥሩ ሌላ ምን ይጨመር አስተያየት አለ በመጻፉ ላይ የራስህን ስራስ አኮ ሌላ ሐሳብ ካለ እንደው ሌላ ሐሳብ ሌላ ሐሳብ ሌላ ስራ መስራት አለብህ የሰው አትከተል እኮ እሺ እሱን እኮ እሺ አልኩኝ አሁን ሌላ ምን ይጨመር ሐሳብ አንተ አይደል እንዴ ልጅ ወለድኩ ያልከው ጋሽ በቤት ክራይ ምናምን ነገር በኑሮ ውድነት ምናምን ይግባበት እሱን አንተ ታቃ ይውል ባይሆን እንደውም ተዛስ ባልከኝ ምንድነው ያልከው አንተ መጽሐፍ ምናምን ልታሳትም አይደለ ያው የኑሮ ውድነቱንም ታቃለ ደልቶ አይደል መጽሐፍ ምታሳትመው አሆ እንግዲህ በቃ በኑሮ ውድነት ላይ መጽሐፉ ላይ ማካተ እንድት አሃ ጋሼ እቺ ጥግ ጥጓ ገብታኛለች የቤት ክራይ ልጨምር ነው ለማለፍ ፈልገ ነው የቤት ክራይ አዎ የቤት ክራይ ልጨምር አስበሃል አስበሃል አዎ አሺ ዜማ ዜና ላይ ሬዲዮ ላይ ምን ላይ አልሰማህም እ ኑሮ ውድነት የነዳጅ መጨመር የትራንስፖርት መወደድ አው የቤት ክራይ መጨመር ከነዳጅ ጋር ምን የሚያገናኘው እንደገና አለጋሽ እንዴት አይገናኝም ሁሉም ነገር በነዳጅ ነው የሚሰራው አሃ ነው የቤቱም ክራይ ቤቱም የሚሰራው በነዳጅ ነው በነዳጅ ነው የሚሰራው እና ልጨምር ነው ልጨምር አሰብኩ ስንት ልጨምር አሰብኩ ጋር 500 500 500 ብር በአንድ ጊዜ 500 በአንድ ጊዜ 500 ብር በጣም ጥሩ ጋሼ በቃ ወስነሃል ወስኛለሁ ያው ተሰማኛለህ በደንብ አስብበት እሺ ታናገር ያለው ጋሼ ጋሽ ኩምቢ አንተም በደንብ አስብበት እኔም ነገር ያለው እንደውም ካሁን በኋላ ርሱ ቀይር ያለው ያው ርሱ ባክራይና በተከራይ መካከል በተነሳው ዝግብ ተከራዮች ላይ ደረሰው መግሏላት መጨረሻው የደረሰ እቺን አሁኑኑ ርሷ ቀይሬ አጣፍጬ ጽፋታለሁ የዛን ጊዜ የተከራይ መብት የት ምዕራፍ እንደደረሰ እንታያያለን አስብበት ተከራይ ማንዳንድ ጊዜ የመናገር መብት አለው አስብበት ጋር ባለስልጣን አቤት እንዴት ነህ? ሰላም ነው? አለን እስቲ ሩዝ እዚህ ጋር ሁለት ሁለት ባክ ሩዝ እሺ ሩዝ ወደለ ሌላ ምንድነው? ይሄ ሙሉ ሁለት አርግልኝ ሁለት ይሁን ሁለት ይሁን ሁለት ይሁን እሺ ሌላ ያ ዘይት እንዴት ነው? ይሄ ዋናው ዘይት እኮ ነው። በቃ እሱ አጓራ አይነካ ምን አይነካ ጥርት ያለ ዘይት ኢንተርናሽናል ማለት ነው። በቃ አንድ አራት አርግልኝ። አራት ይሁን? አራት ይሁን? አራት ይሁን? ኤክስፕሬሽን ዴት የለውም እንዴ? የትኛው? መቼ አየሁት? ገና ነው። አይ ጥሩ ነው። አባቴ እኛ ኢንተርናሽናል ነጋዴ ነን። እሺ ሁሉ ነገር ከጤና ቢሮ ጋር ተነጋግረን እሺ ሁሉ ነገር ለጤና ተስማሚ የሆነ ቃ ስማርት የሆነ ቃ ነው የምናመጣው። ፍሳሽ የቃማጠቢያ አለ ካረ አለ እሱንም አንድ ሁለት ሰጠኛል ዳርጎ ይሆንልህ ይሁን ሁሉም አለ ሁለቱ አይነት አለ ስንት ነው እሱ ላይ ባለፈሳሹም አለ እሱን አድርግልኝ ችግር የለም ሁለቱም ባለፈሳሹ ባለፈሳሹ ሁለት ይሁን ሁለት ይሁን እሱ ይኸውልህ ስፔሻል የሆነ ሳሙና ነው እሺ ስንት ነው በቃ ቆሻሻ የለም እኔ የለም ፓስታ የትኛው ነው ጥሩ ፓስታ? ሁለቱ ፓስታ ኢንተርናሽናል በቃ እሱን አንድ አዮ ኦኬ ነህ እሱ ሶስት አርግልኝ እንዳንተ ቅመም የሆነ ፓስታ አለ ሶስት አንድ ጨምርልኝ እሱ አንድ ጨምር ይሄ አንድ ጨምር አንድ ጨምር ምንድነው ይሄ ያኛው ሳሙና ሳ ይሄ እሱ ስንት ነው ይሄ ዋናው ሳሙና እኮ ነው ይሄ 50 ብር ምሽጥ ነው እሱ 50 ብር ምሽጥ ይሄ ነው አደረ ይሄ 75 ገባ አምጣ ስንት ይሆን እሱ እንኳን አንድ 5 ብታረግልኝ ደስ ይለኝ 5 ይሆን አምስት ነው እሱ ለአንድ ወር አፍሬዛ ነው እንደዛ ነገር ሴቶቹ ካስቸገሩ አንዴ ተራርገ መስጠት ነው በቃ ነቄ አራዳ ልጅ በረኪና የለሽም እንዴ በረኪና አንድ ይበቃኛል አረ ጨምር ግዴለ ይሁን አንድ ይበቃ ክፉ ለደቁ አንድ ይሁን አንድ ይሁን
ولكن يجب ان يكون هناك اشياء اخرى لانهم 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 يجب ان يك